በቀድሞው የደቡብ ክልል ርዕሰ መስተዳድር በነበሩትና በኢፌዴሪ የትምህርት ሚኒስቴር ሚኒስትር ዴኤታ በሆኑት በአቶ ሚሊዮን ማቴዎስ የተጻፈው የድል አድራጊዎች ዱካ መጽሐፍ በዓለም ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ለውጦችና የሀገራት ርዕዮተ ዓለማዊ የፖለቲካ ሂደት አነሳስና የሚያጋጥሙ የለውጥ ፈተናዎች ላይ በዋናነት ያተኩራል። መጽሐፉ በሁለት ክፍሎች ተሰንዶ በአስር ምዕራፎችም የተሰናዳ ሲሆን 434 ገጾችንም በውስጡ አካቷል። በመጽሐፉ የምርቃት ስነ ስርዓት ላይ ተገኝቶ ስለ መጽሐፉ አጠቃላይ ይዘት ሙያዊ ማብራሪያና ምስክርነት የሰጠው ደራሲና ሀያሲ ዘነበ ወላ ይህንን ሀሳብም አንስተዋል። የግሪክ ሰው አለ ዴሞንስ የሚባል የግሪክ ሰው ሰበሰበና፣ ልብ ብለህ ስማኝ፣ ቁም ነገርና ማለፊያ ሀሳብን መገብየት እስካልቻልክ ጊዜ ድረስ የዓለም ጭራን ትሆናለህ ነው ያለው። ምናልባት ግሪክ አሁን ያለችበት ሁኔታ ላይ የደረሰችው የዴሞንሴን ሀሳብ ካለመረዳት ይመስለኛል። አቶ ሚሊዮን ልክ እንደ ዴሞንሴ ቁም ነገር ሊነግረን የፈለገው እንደ ስሙም ማአት ነገር ነው የሚዘረዝረው። ሚሊዮን ነው ስሙ። በደራሲ ሚሊዮን ማቴዎስ የተጻፈው የድል አድራጊዎች ዱካ በዚህች ዓለም ምን እየተካሄደ እንዳለ በግልጽ ቋንቋ ነግሮናል የሚለው ዘነበ ወላ መጽሐፉ ጠቀሜታው የላቀ ነውና በማህበረሰቡ ዘንድም እንዲስፋፋና ተነባቢ እንዲሆንም ትኩረት መስጠት ያስፈልጋል የሚል ምልከታውንም አካፍለዋል። አቅም በፈቀደ መጠን አቶ ሚሊዮንም ሆነ እዚህ ያላችሁት ጓዶቹ እዚህ ሲዳማ ክልል ውስጥ እዚህ ደቡብ ክልል ውስጥ ባሉ ላይብራሪዎችም አንድም ሁለቱም ኮፒ የሚቀመጥበት ሁኔታ ብትፈጥሩ አሪፍ ነው ብዬ አስባለኝ። የቀድሞው የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ ጥልቅ የእውቀት ባለቤቶች ያስተላለፏቸውን መልእክቶች በመዳሰስ ንድፈ ሀሳብን ከተግባር ጋር ያዋሃደ ጠቃሚ የድርሰት ውጤት ብለውታል። በሚሊዮን ማቴዎስ የተጻፈውን መጽሐፍ በምረቃው ወቅት በሰጡት ምስክርነት ይህ ሁሉ በአራት መቶ ገጽ ማስቀመጥ ይቻላል ወይ የሚል ጥያቄ የሚያስነሳ ግዙፍ ስራ ነው። ቲዎሪው ብቻ ሳይሆን ሳይንሳዊ ሂደቱን ይዘቱን ጠብቆ ከተግባር ጋር አዋሂዷል። ተግባሩ ደግሞ መነሻው ከችግር መሆኑን ደግሞ አስቀምጧል። በተሞክሮ የተገኙ በንባብ የተገኙ ጉዳዮችን ከተግባር ጋር አዋሂዶ አያይዞ ለንባብ ማቅረብ ትልቅ ስኬት ነው። የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ባደረጉት ንግግር እንደዚህ አይነት ቁም ነገር ያለው የስነ ጽሑፍ ውጤት ላዘጋጀው አካል አክብሮት አለን በማለት ዓለም የተለወጠበትን መንገድና ፈለግ የሚያሳይ መጽሐፍ መሆኑን በማንሳት ሁሉም ሊያነበው ይገባልና የክልሉ መንግስትም ይህንን ያበረታታልም ነው ያሉት። በርካታ ቁም ነገሮችን በውስጡ የያዘ መጽሐፍ በመሆኑ የዚህ አይነት ቁም ነገር ያለው ዓለምን የሚዳስስ መጽሐፍ በማዘጋጀቱ ለሚሊዮን ከፍተኛ አድናቆትና አክብሮት አለን። ይህንን ከማበረታታት አንጻር የሲዳማ ብሔራዊ ክልላዊ መንግስት 2000 ኮፒ ገዝቶ ወስደውታል። እውቀት እንዲስፋፋ አካባቢያችን በዚሁ እንድትለወጥ አስተዋጽኦ እናደርግላለሁ። የድል አድራጊዎች ዱካ መጽሐፍ አጠቃላይ ይዘትና ሊያስተላልፍ የፈለገውን ቁም ነገር በተመለከተም የመጽሐፉን ደራሲና የትምህርት ሚኒስቴር ሚኒስትር ዴኤታው አቶ ሚሊዮን ማቴዎስን ጠይቀናል። መጽሐፉ የበለጸጉ ሀገራት እዚህ ደረጃ የደረሱበትን ሂደትና የለውጥ ፈተናዎችን በዋናነት የዳሰሰና ለኢትዮጵያ ፖለቲካዊ ለውጥ እድገትና ብልጽግናም የሚያበረክተው ቁም ነገር ስለመኖሩም በደራሲው ተገልጿል። ልዩነቶችን አክብሮ በልዩነቶች ውስጥ ያሉ አንድነትን ደግሞ አጎልብተው ትብብር በሚያስፈልግበት ቦታ ትብብር፣ ውድድር በሚያስፈልግበት ቦታ ውድድር፣ ሚዛኑን ጠብቆ በመካከላቸው ያለ ልዩነትን አቻችሎ ወደፊትን አሻግሮ ማየት የቻሉ ሀገራትና ህዝቦች አሸናፊ ሆነዋል፣ ድል አድርጓል። እኛም የእነዚህን ሀገራት ተሞክሮ ብንቀስምና ብንከተል ዘመናችንን ድል እናደርጋለን። እኛም እንደ ሀገር በለውጥ ውስጥ ነው ያለ ነው። ስለዚህ ይህ ለውጥ የሚጠይቃቸው የፖለቲካ፣ የኢኮኖሚ፣ ማህበራዊ፣ ቴክኖሎጂያዊና አካባቢያዊ ጉዳዮች አሉ። እነዛን ለመረዳት እውቀት ያስፈልገናል። እውቀትን ማከማቸት፣ እውቀትን መሰብሰብ፣ እውቀትን በአግባቡ አደራጅቶ መጠቀም ያስፈልጋል። ከውጭ ብዙ አይነት ጫናዎች ውስጥ ነው እያሳለፍን ያለ ነው። ድሃ ስለሆንን ነው፣ ኋላ ቀር ስለሆንን። ስለዚህ ድህነትን፣ ኋላ ቀርነትን መንግለን ከጣልን ሌላ ህያል ታላቅ ሀገር መሆን እንችላለን። የድል አድራጊዎች ዱካ መጽሐፍ በሐዋሳ ከተማ በተመረቀበት ወቅት የሲዳማ ክልል ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው የስነ ጽሑፍ ባለሙያዎችም ተገኝተዋል።